ሰላም ሰላም የኔ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ድምጼ ላይ ብዙ ጊዜ ችግር አለ፣ በጣም ይቅርታ ጠይቃለሁኝ። ድምጼ ትክክለኛው ድምጼን የማትሰሙበት ምክንያት አላርጂክ ስላለብኝ ነው። ዛሬም እንደተለመደው ቪዲዮ ይዤላችሁ መጥቻለሁ። ቪዲዮ ዛሬ በሴቶች ላይ ውበታችን የተመለከተ ይሆናል። እንደ ታቱ ያለብን ወይም ደግሞ ንቅሳት ያለብን ሰዎች እሱን ለማጥፋት እንዲሁም ደግሞ በጥርሳችን ቢጫ የሆነብን እሱን ለማንጻት የምንጠቀምባቸው መሳሪያዎች እንዲሁም ደግሞ ጡታችን ያለ ጊዜው ትንሽ ሆነን ትልቅ የመሰልን ጡታችን ወርዶብን ያለን ሰዎች እሱን ለማስተካከል የሚጠቅሙ እንዲሁም ቂጣችን አካባቢ ዳሌያችን የላላ ኖሮ እንኳን የላላ የሆነ እንደሆነ እንዲጠብቅ የሚያደርግ ቅርጹን የሚያስተካክል አይነት መሳሪያዎችን ይዤላችሁ መጥቻለሁ ማለት ነው። እነዚህን መሳሪያዎች ወይም ደግሞ መድኃኒቶች በመጠቀም ማለት ነው ራሳችሁን ትክክለኛ ተፈጥሯችሁን ማስዋብ ትችላላችሁ ማለት ነው። ብዙዎቻችን ጥርሳችን ወጣ ገባ ያለ ቢጫ ሆኖ በምን ላጽዳው የምንል ብዙዎቻችን እና ይሄንን ነው ይዤላችሁ የመጣሁት። እስኪ ዛሬ በዚህ ቆይታ እናደርጋለን ማለት ነው። ቆይታችሁን ከኔ ጋር አድርጉ። ላይክ ማድረግ አትርሱ፣ እንዲሁም ደግሞ ለወዳጅ ዘመዶ ማካፈልም እንዳይረሱ። ምክንያቱም በጣም ጠቃሚ ነገር ነው። በተለይ እኛ ሴቶች ያለንን ነገር ከምንጠብቅ አርቲፊሻል ነገር ብንቀጥል እንመርጣለን። ግን ከአርቲፊሻል ደግሞ ኖርማል ያለንን ነገር ብንንከባከበው፣ ጊዜ ብንሰጠው፣ ብናስውበው፣ ትሪት ብናደርገው በጣም ትልቅ ለውጥ እናመጣለን በህይወታችን ላይ ብዬ አስባለሁ። ስለዚህ ለሴቶች ይጠቅማል፣ ለእህቶች ይጠቅማል ያልኩትን ይዤላችሁ መጥቻለሁ። ቆይታችሁን ከኔ ጋር እንድታደርጉ በአክብሮት ጋብዝኳችሁ። መልካም ቆይታ። ኦኬ፣ እንግዲህ ቅድሚያ ያደረግኩት የጥርስ ማንጫውን ነው። ጥርሳችን እንዲነጣ የሚያደርግ ማለት ነው። እሱን ማሽን ነው የማስቀድምላችሁ። ብዙዎቻችን ያለ አይመስለንም እንደዚህ የሚያጸዳ እንትን ቤት ነው። ሐኪም ቤት ሄደን ገንዘብ ከፍለን ካላጸዳን በስተቀር በቤታችን ሆነን እንደዚህ አይነት ማሽኖች አሉ ብለን አናስብም እና እነዚህም ማሽኖች ይዤላችሁ መጥቻለሁ። አንድ እህቴ እንደውም እያሳዩ ይህን ቪዲዮ እያያችሁ ማለት ነው ለአስር ላይ ታቆየዋለች። ስታወጣው በጣም ነጭ ነው የሚሆነው እንዳያችሁት ማለት ነው። እና ጥርሷ ወይም ጥርሱ ሲያምር የሚያስብል በአይነቱ ለየት ያለ ዋይት ላይት ቲዝ ዋይቲንግ ወርክስ ዊዝ ዩቪ ሬስ የሚባል ነው እንትኑ ማሽኑ ማለት ነው። በጨረር የሚሰራ የጎንዮሽ ጉዳት የሌለው ነው። ኖ ሳይድ ኢፌክትስ የሚባለው ማለት ነው። የጥርስ ሐኪም ቤት መሄድ ሳይጠበቅብን በቤታችን ሆነን ውበታችንን የምንጠብቅበት ማለት ነው። ወይም ደግሞ ጥርሳችን የምናጸዳበት ፎር ሃውስ ዩዝ ይባላል። በቤታችን ሆነን የሚጠቀምበት ማለት ነው። የበለዙና የቆሸሹ ጥርሶችን በአጭር ጊዜ ነጭ የሚያደርግ ነው። ያሉበት ሆነው መደወል ይችላሉ፣ ኢትዮጵያ ውስጥ ማለት ነው። በዚህ ስልክ ቁጥር ማግኘት ይችላሉ። በ0929407117 ላይ ማግኘት ትችላላችሁ ማለት ነው። ፕራይሱ 1700 ብር ነው በኢትዮጵያ። እንግዲህ አማዞን ላይ ዋይት ላይት ቲዝ ብላችሁ ብትገቡ ታገኙታላችሁ። ከዛ ዋጋውንም እዛ ላይ ማየት ትችላላችሁ። ያን ያህል የበዛ ብር አይደለም፣ መግዛት ትችላላችሁ ማለት ነው። በዚህ ባልኳችሁ ቁጥር ኢትዮጵያም ውስጥ ያላችሁ እንስቶች ታገኙታላችሁ፣ እንዲሁም ደግሞ ወንዶችም እንደዛው ታገኙታላችሁ ማለት ነው። በጣም ተመራጭ ነገር ነው። ምክንያቱም እኔ ሐኪም ቤት እንደዛ ከማደርግ ቤቴ ውበቴን ብጠብቅ እመርጣለሁ ማለት ነው። ወደ ቀጣዩ እንሄዳለን፣ አብራችሁ ይሁኑ። ሁለተኛው ደግሞ ዳሌያችን አላድግ ያለን ወይም ደግሞ ዳሌያ
በቃ መቀመጫ የለንም ብለን እያሰብን ያለን ሰዎች በእርግጥ ያሳስባል። ምክንያቱም ልብስ ስንለብስ ራሱ ዳሌ ሲኖር አሪፍ ስለሆነ የዳሌን መቀመጫ ለማሳደግ ኤችአይፒ አፕ ኤንድ ቢቶክ ጀል ይባላል። አስተማማኝ ዳሌን የሚያሳድግ ምርት ነው። አለማችን ላይ አሉ ከሚባሉ ያዳጊያዎች አንዱ ሲሆን ላብራቶሪ ውስጥ ትክክለኛነቱ የተረጋገጠ ነው። It's also the skin and also keep the skin healthy ነው። ዋጋ 2000 ብር ብቻ ነው ኢትዮጵያ ውስጥ ያላችሁ ማለት ነው። ይሄንን ለማግኘት በ0955 43257 ላይ መደወል ትችላላችሁ ማለት ነው። ያሉበትም ድረስ ማምጣት ይችላሉ በዚህ ከጠለቡ ማለት ነው። ወደ ቀጣዩ እንሄዳለን። የቀጣዩ ታቱ ወይም ደግሞ ንቅሳት ይባላል። ታቱ ክሊኒንግ ይባላል ማሽኑ ወይም ደግሞ የምትጠቀሙት ማለት ነው። ንቅሳት ማጥፊያ ነው። 100% ምንም አይነት የጎንዮሽ ጉዳት ህመም በሌለውና በተመጣጣኝ ዋጋ የማይፈለጉ ንቅሳትን ውጤታማ በሆነ መንገድ ያስወግዳል። ይህ ንቅሳት ማስወገጃ ያለምንም ህመም ይጠፋል። የእርሶ ንቅሳት ወይም ቋሚ መዋቢያዎች በአጭር ጊዜ ውስጥ ያለምንም ጠባሳና ህመም ይጠፋሉ። በጣም አሪፍ ነገር ነው። ቆዳ ላይ ዘልቀው ሊገቡ ከሚችሉ ተፈጥሯዊ ንጥረ ነገሮች የተሰራና ደህንነቱ የተጠበቀ ነው። የንቅሳት ማጽጃ ክሬም በማንኛውም ቦታ የማይፈለጉ ንቅሳትን ለማስወገድ ያስችለዎታል። አላስፈላጊ ንቅሳትን በቀላሉ ያስወግዳል። ፈጣን መምረጥ የእርሶ አይዘነጋም። ዋጋ 1800 ብር ነው። 0955 43257 ላይ ያገኙታል። ይሄንንም ማለት ነው እንግዲህ ይሄንን ተጠቅመው ንቅሳት ያለበት ንቅሳታቸውን ማጥፋት ይችላሉ ማለት ነው። ወደሚቀጥለው እንሄዳለን። የሚቀጥለው ደግሞ ጥፍሮ የጠቆረ የበለዘ የማደግ አቅም ያነሰው ከሆነ ላንቲሆም ኒል ሪፔር የተባለውን ጥፍሮ ችግር ሙሉ ለሙሉ መፍትሄ መስጫ ይሆናል ማለት ነው። ቀለማቸው ለተለወጠ ለተሰባበሩ ጥፍሮች ለበለዘ የጥፍር የተለያዩ ችግሮችን በአጭር ጊዜ መፍትሄ መስጠት ይጠቀሙት። ከሙሉ ዋስትና ጋር ነው የሚሰራው ማለት ነው። ተፈጥሯዊ እና ኃይለኛ ፈንገስ የሚዋጉ ንጥረ ነገሮችን ስላሉት በሳምንታት ውስጥ ውጤቶችን ማየት ይችላሉ። እርጉዝ ከሆኑ ወይም የሚያጠቡ ከሆነ ይህንን ምርት አይጠቀሙ። 2 ዓመት በታች ለሆኑ ህፃናት እንዳይጠቀሙትም ደግሞ ያሳስባል ማለት ነው። ዋጋው 1500 ብር ነው። በ0955 43257 ላይ ያገኙታል ማለት ነው። በቤተው ድረስም ያደርሳሉ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ እንግዲህ ይዤላችሁ የመጣሁት መረጥ አረኳቸውን ስለ ዳሌ፣ ስለ ጥፍር፣ ስለ ታቱ ማጥፊያ እንዲሁም ደግሞ ስለ ጥርስ ማጽጃ ይሆናል ማለት ነው። ምክንያቱም በህይወታችን ውስጥ የሰው ልጅ ያው ያድጋል፣ ይወለዳል፣ ያድጋል፣ ይሞታል። ስለዚህ በእድገት ውስጥ ደግሞ ሰውነታችን እየጠነከረ ሲመጣ ብዙ ጠባሳዎች፣ ብዙ የመለዋወጥ የማደግ የመበስበስ ባህሪ የሚያመጡትን ነገሮች በእነዚህ በሚያምሩ ነገሮች ማስዋብና ማስወገድ ይቻላል ማለት ነው። ይሄን ይዤ የመጣሁበት ምክንያት ብዙዎቻችን የምንፈልገው ነገር ስለሆነ ግን ኢትዮጵያ ውስጥ ያለ ስለማይመስለን እዚህ በተለይ እንደዚህ በውጭ የምንኖር ሰዎች ብቻ የምናውቀው የሚመስለን ሰዎች አለን እና በትንሽ ዋጋ 2000-3000 የማይሞላ ብር አውጥተን እኛ ራሳችን የተፈጥሯችንን ውበት መጠበቅ እንችላለን። ሌላ ጊዜ ደግሞ እንዴት አድርገን ጥርሳችን እንደምናስተካክል እንዴት አድርገን አፍንጫችን እንደምናስተካክል ሐኪም ቤት መሄድ መሰራት ሳይጠበቅብን የራሳችን ውበት በማሽን ማለቴ ቤት ውስጥ ባለ ማሽን እንዴት አድርገን ራሳችንን ማስተካከል እንደምንችል የሚያሳይ ቪዲዮ ደግሞ ይዤላችሁ እመጣለሁ። ብዙዎች ሲያደርጉት ይታያል ግን
ጥቅሙን ምን ያህል ምን የት እንደምታገኙት ዋጋውን አይናገሩም እና እኔ ይህን ማሳውቅ ለእናንተ ግድ ይለኛል። እና ለዛሬ ከወደዳችሁት ይህን ይመስላል ይዤላችሁ የመጣሁት ቪዲዮ ማለት ነው። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው፣ ስለተከታተላችሁኝ ማለት ነው። ውድና የተከበራችሁ የቻናል የቤተሰቦች ላይክ ማድረጋችሁን አትርሱ። ባይ ባይ።